ጦርነቱ ከግራጫ ወደ ቢጫ ተቀይሯል። ሞስኮ አዲስ እሳት ጭራለች። የዩክሬንን ጦርነት የምትወስነው የጦር ግንባር ካርኮቭ። ሩሲያ ካሳለፍነው ሳምንት አርብ ጀምሮ ዩክሬን ላይ ጠንካራ ወታደራዊ በትር እያሳረፈች ነው። ሜይ 10 ላይ አንድ ብሎ የጀመረው የሩሲያ ጦር ግስጋሴ የዩክሬንን ሁለተኛ ግዙፍ ከተማ የከበበ ሆኗል። በአራት ቀናት ውስጥ ብቻ ቢያንስ 9 መንደሮችንና አነስተኛ ከተሞችን መያዝ ተችሏል። የሩሲያ ጦር ከሰሞኑ እያስመዘገበ ያለው ድል ጦርነቱ ከተጀመረ ከፈረንጆቹ 2022 ወዲህ ከፍተኛው እንደሆነም ነው የተነገረው። የዩክሬን ጦር በጉዳዩ ላይ በሰጠው ማብራሪያ ሩሲያ እስከ 5000 ሻለቃ ማሰማራቷን በመግለጽ ሩሲያ እንደ አዲስ አጠናክራ በቀጠለችው ጥቃት ታክቲካዊ ስኬት እንዳገኘች አምኗል። ሩሲያ አዲስ የጦር ግንባር ካርኮቭ ከተማ ዙሪያ ስትከፍት ድንገተኛው መጠነ ሰፊ ምት መቋቋም ያቃተው የዩክሬን ጦር ኮማንደሮችን በመቀያየር መፍትሄ ለማግኘት ሲጥር ታይቷል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዩክሬን ያለው ጦርነት ለወራት የመደናዘዝ ቅርቃር ውስጥ ገብቶ ነበር። ጦርነቱ ግራጫ ሆኗል ሲባል ነበር። አሁን ላይ ሩሲያ ከሰሉን አራግባ አመዱን እፍ ብላ እሳቱን ጭረዋለች። ሞስኮ አሁን ላይ መጠነ ሰፊ ማጥቃት ለምን ማድረግ ጀመረች? የዘመቻው ዓላማ ምንድን ነው? የዩክሬን ሁለተኛ ትልቋ ከተማ የጦርነቱን መቋጫ ቁልፍ ስለመሆኗ ለምን ተነገረ? በዛሬው ጥንቅራችን መልስ የምንሰጥበት ጥያቄዎች ናቸው። ዩክሬኖች ሸለምጥማጥ የምትመስለው አቁስጣ በምትባለው እንስሳ የተሰየመ የውጊያ ታክቲክ እየሞከረች ስለመሆኑም ልዩ መረጃ እያይዘናል እናቀብላለን። ላይክና ሰብስክራይብ እያደረጋችሁ ቆይታችሁን ከኛ ጋር አድርጉ። የጦርነቱ ማጠንጠኛ ካርኮቭ ከተማ። በዩክሬን ሰሜን ምስራቅ አቅጣጫ የምትገኘው ካርኮቭ ከተማ የአገሪቱ ሁለተኛ ትልቅ ከተማ ናት። አራት ወራትን ፈጅቶ ያለ ስኬት የተጠናቀቀው የዩክሬን መልሶ ማጥቃት ዘመቻ ሲነሳ የነበረው ከዚህ ግዙፍ ከተማና አካባቢዋ ነበር። ዩክሬኖች አሁን ከተማዋን ላለማስነካት የሞት ሽረት ትግል ቢገጥሙም እያለቀ ያለው የምዕራባውያን መሳሪያ እንዲሁም በጦርነቱ መራዘም ድላቶ እየተሰላቸ ያለው ወታደር ወደኋላ እየጎተታት ነው። ሩሲያ ከዚህ በፊት ያልነበረ አዲስ የጦር ግንባር ነው በከተማዋ ዙሪያ የከፈተችው። ለዚህም ምክንያት አላት። ከባለፈው አርብ ጀምሮ ካርኮቭ ግዛት በርካታ ቦታዎችን ተቆጣጥራለች። ይህም ጦርነቱን ከተኛበት ያነቃ ውጊያን እንደ አዲስ የቀሰቀሰ ሆኗል። ፕሬዝዳንት ዘለንስኪ መፋጠጡ ቀርቶ ተኩሱ መበርከቱን አይተው ጦርነቱ ከግራጫ ወደ ቢጫ ተቀይሯል ሲሉ ገልጸውታል። በግዛቱ አሁን የሩሲያ ትኩረት በአራት ከተሞች ላይ ነው፤ ቮልቻንስክ፣ ኒክቼንዌ፣ ሊፕሲ እንዲሁም ቬሱሎይ። የዩክሬን ጦር በ24 ሰዓታት ውስጥ 250 ወታደሮችን ሲያጣ በርካታ ታንኮችና ብረት ለበስ ተሽከርካሪዎች ወድመዋል። የካርኮቭ ከተማ ከሁለት ዓመት በፊት ከ1.4 ሚሊዮን በላይ ነዋሪዎች ነበሯት። በመሃል በርካቶች ተሰደው ነበር። የዩክሬን ጦር በሩሲያ ድንበር ዘለል ጥቃት ለማድረግ ይህችን ግዙፍ ከተማ እንደ ማስፈንጠሪያ ሲጠቀምባት ነበር። ከካርኮቭ በመነሳት ድንበሩን ተሻግራ በቅርብ ርቀት የምትገኘው የሩሲያ ቤልግሮድ ከተማ በዩክሬን ጦር በተደጋጋሚ ኢላማ ሆና ነበር። አሁን ግን ነገሮች ተገለባብጠዋል። የሩሲያ ጦር ይህችን ከተማ ኢላማ ያደረገ የጦር ግንባር ግስጋሴው የብረታ ዘመቻ አቀጣጥሏል። የሩሲያ በጦር ግንባር እየፈጠነ መግፋት ምክንያቱ ምንድን ነው? ግንቦት ሁለት ምሽት ላይ የጀመረው የሩሲያ አዲስ የማጥቃት ዘመቻ ከተማዋን ከመቆጣጠር ያለፈ ዓላማ አለው። የዩክሬን ጦርነት በዚህች ግዙፍ ከተማ እጣ ፈንታው የሚወሰን በመሆኑ ነው። በአካባቢው የሩሲያ ጦር ከ10 እስከ 50 ኪሎ ሜትር ውስጥ ያሉ የዩክሬን ኃይሎችን እየመታ ይገኛል። ጦርነቱ በሁለት አቅጣጫ በመስፋት ላይ ይገኛል። የዩክሬን ኃይሎች ጠንካራ ይዞታ ከሆኑት ቮልቻንስክና ሊፕሲ የተሰኙ ወደ ካርኮቭ አቅጣጫ የሚወስዱ መንደሮች ዋነኛ የጦር ግንባሮች ሆነዋል። ካርኮቭ ከሩሲያ በ40 ኪሎ ሜትሮች ብቻ የምትርቅ ከተማ ናት። ከድንበሩ 20 ኪሎ ሜትር ርቃ ደግሞ 400 ሺህ ሰዎች የሚኖሩባት የሩሲያ ከተማ ቤልግሮድ ትገኛለች። እንደ አውሮፓ አቆጣጠር በ2022 ሩሲያ በዩክሬን ዘመቻ ስትጀምር ተኩሱ በቅድሚያ ከነካቸው ከተሞች መካከል ካርኮቭ ከፊት የነበረች ናት። የሩሲያ ጦር ከሁለት ዓመት በፊት ወደ ከተማዋ ለመዝለቅ ሞክሮ ነበር። በቅጡ ያልተደራጀው ማጥቃት ከኃይል ማነስ ጋር ተዳምሮ ሩሲያ ከተማዋን መያዝ ሳትችል ቀርታለች። ሆኖም የተወሰኑ የሩሲያ ጦር ክፍሎች ወደ ከተማዋ እምብርት መዝለቅ ችለው ነበር። በያዝነው ዓመት ከመስከረም ጀምሮ ጥር ላይ ያከተመው የዩክሬን መልሶ ማጥቃት ዘመቻ የሩሲያ ኃይሎችን በከተማዋ ማራቅና ወደ ድንበር አቅራቢያ መመለስ የቻለ ነበር። ከዚያ መልስ ጦርነቱ በካርኮቭ ከተማ በድንበር የሰሜን ደቡብ አቅጣጫን ይዞ በሉሃንስክ ላይ ተወስኖ ነበረ።
የዩክሬን ኃይል ለድንበር በቀረበች ከዚች ከተማ በመነሳት በርካታ ድሮንና ሮኬቶችን ወደ ሩሲያ መተኮስ ችሏል። አብዛኛው የዩክሬን ድሮን በሩሲያ ከአየር መከላከያ ስርዓቱ ያመለጡ በቤልግሮድ እና አጎራባች ከተሞች በገበያ መሃል ሰማይ ጠቀስ በሆኑ ህንፃዎች ላይ አርፈው ህዝብ አሸብረዋል። ዩክሬን ወደ ሩሲያ ድንበር ተጠግታ የምታደርገው የወታደራዊ ኢላማ በጦር ጠበብቶች ዘንድ ትርጉም አልባ እንደሆነ ይነገራል። ሩሲያና ዩክሬን እየተዋጉበት ያለው ክልል እጅግ ሰፊና በጣሙን እየተለጠጠ ነው። በቤልግሮድ አቅራቢያ ተኩስ መክፈት ከወታደራዊ ጥቅም ይልቅ የስነ ልቦናና ፖለቲካዊ ምክንያት ይጎላል። ዩክሬን ምዕራቦችንም ለማስደሰት የዘየደችው መላም ነው አለ አይደል? ከራሴ ድንበር አልፌ በሩሲያ ውስጥ ምታሳረፍኩ ለማለት። እስካሁን በድሮን በሰነዘረችው ጥቃት በትንሹ 25 ሰዎች ተገድለዋል። አብዛኛው ድሮን ግን ድንበሩን ሳይሻገር አየር ላይ መክኗል። ዩክሬን በሩሲያ ድንበር የምታደርሰው ጥቃት በጥቅሉ ሁለት ምክንያት አለው። የመጀመሪያው የሩሲያን ህዝብ በሞስኮ ላይ ማነሳሳት ነው። ዓለም አቀፍ ተቀባይነትና እውቅና ባለው የሩሲያ ድንበር ውስጥ የሚጣለው ቦምብ ህዝቡ ተማሮ በሞስኮ ላይ ጫና እንዲያሳድር ለማድረግ ያለመ ነው። በሌላ በኩል ዩክሬን በድንበሩ ተኩስ በመቀጠል የሩሲያን ጦር በተመሳሳይ ውጥረት ውስጥ ለረዥም ጊዜ ማቆየት የሚል ዓላማ ይዛለች። በድንበር አቅራቢያ በትንሽ ወታደር የሚደረግ ተኩስ የሩሲያን ኃይል ድንበር ወደ መከላከል እንዲጎትተው ታሳቢም ተደርጎ ነው። በተጨማሪ ዩክሬን በሩሲያ ላይ የእጅ አዙር ጦርነት ሩሲያውያንን በማስታጠቅ ለመክፈት ይህንን የድንበር አካባቢ ተጠቅማበታለች። ሩሲያን የሚዋጉ ሩሲያውያን በዚህ አካባቢ በመጠኑ ግርግር ሲፈጥሩም ይስተዋል ነበር። የጦርነቱ ትልቁ ምስል ስንነሳ የካርኮቭ ጦር ግንባር መላውን የዩክሬን ጦርነት የሚቀይር ስለመሆኑ አንስተን ነበር። ሩሲያ በዚች ከተማ አዲስ የጦር ዘመቻ የጀመረችው ይህንን ታሳቢ በማድረግ ነው። የዩክሬን ኃይሎች ከአሜሪካ የሚመጣው መሳሪያ ለተወሰነ ጊዜ መቋረጥ ተከትሎ እጃቸው ላይ ያለውን ወደ መጨረሱ ተቃርበዋል። ማጥቃቱ ከከሸፈ ወዲህ እየተከላከሉ ያሉበት የጦር ሜዳ እጅጉን የተለጠጠ ነው። እዚህም እዛም ኃይል እየደራረቡ የፈረሰ ግንባር እየጠገኑ መቀጠሉ ከተለጠጠው የጦር ግንባር ስፋት አንጻር መሰላቸትን በተዋጊዎች ላይ የሚፈጥር ነው፣ መፍረክረክን የሚያመጣ ነው። የዩክሬን ወታደሮች በሕግ ደረጃ አንድ ዓመት በጦር ግንባር ከቆዩ ወደ ቀያቸው የመመለስ መብት አላቸው። የዜሌንስኪ መንግስት ይህንን የእረፍት ሕግ በፓርላማ ማሻራቸው ሌላው የሞራል ውድቀት ያስከተለ ጉዳይ ነው። ለጠቅላላ መሰላቸቱ ሌላ ገፊ ምክንያት ሆኗል። በዛ ላይ ከ2023 ወዲህ ሁለቱም ኃይሎች ትልቅ ድል መጨበጥ አልቻሉም። አንዲት መንደርን ለመቆጣጠር ለወራት የመረረ ተኩስ ይደረጋል። የሩሲያ ኃይሎች አሁን በአዳዲስ ትጥቅና ዝግጅት ተከታታይ ድል እየጨበጡ ነው። ባለፉት ወራት የዩክሬን ኃይሎች በዝግታ የመሳሪያ ክምችታቸው የተመናመነ መምጣት ታክቲካቸውን ወደ አነስተኛ ድሮን ውጊያ እንዲቀይሩ አስገድዷቸዋል። የዩክሬን ጦር በተለይ የመድፍና ከባድ መሳሪያ ተተኳሽ ከፍተኛ ድርቅ አለበት። በቅርቡ አሜሪካ ያጸደቀችው የ60 ቢሊየን የጦር መሳሪያ ድጋፍ ኪየቭ እስኪደርስም ጊዜ ይፈጃል። ባጭሩ ሩሲያ አሁን ዝግጅቷም ሁኔታዎችን ወደፊት እንድትገፋ አመቻችተውላታል። የሩሲያ ጦር የዚህ ዘመቻ ዓላማ የዩክሬንን ጦር በመምታት በበርካታ ቦታዎች በተመሳሳይ ጊዜ እንዲናድ ማድረግ ነው። ያለውን መሸከም ለከበዳት ዩክሬን ላይ አዲስና ትልቅ የጦር ግንባር መከፈቱ ውድቀት ለማፋጠን አቀጣጣይ ነዳጅ እንደመጨመር ነው። ካርኮቭ ዩክሬን ላይ ስራ ለማብዛትና ከፊት የጦር ግንባር ያለው ኃይል ተስቦ እንዲሳሳና እንዲጣስ ለማድረግ ያለመ ነው። ካርኮቭ የጦር ስበት ማዕከል መሆን ዩክሬን ካጠራት የሰው ኃይል ቀንሳ ከተማዋ ላይ እንድትዋደቅ የሚያስገድዳት ነው። ካሁኑ መናዱም ተጀምሯል። ዝግጅት አድርጋ ከወራት በኋላ ጦርነቱ ከግራጫ ወደ ቢጫ የለወጠችው ሩሲያ በዚህ ዘመቻዋ የት ትደርስ፣ እቅዷንስ ታሳካ ይሆን? ጊዜ የሚገልጠው ጉዳይ ይሆናል። አቁስጣ ታክቲክ። አሜሪካ በጦርነት ታሪኳ አሳፋሪ ውርደት ከተከናነበችበት አንዱ የቪየትናም ጦርነት ይጠቀሳል። በጊዜው የቪየትናም ኃይሎች በመደበቅና በመውጣት ብቅ ጥልቅ በሚል የውጊያ ስልት አሜሪካኖችን ያሸማቅቁ ነበር። የጠላትን ዋነኛ አቅም ፊት ለፊት ማግኘት አልሆን ያላት አሜሪካ አንድ ዘዴ ፈይዳ ነበር። ይኸውም ጠላትን ከጉድጓዱ አታሎ ማውጣት የሚል የአየር ውጊያ ቴክኒክ ሲሆን እንደ ሸለምጥማጥ በምትመሰለው እንስሳ አቁስጣ ስም የተሰየመ ነበር። ፕሮጀክት ዋይልድ ዊስት ይሉታል በእንግሊዘኛው። ለጠላት በተጋለጠ መልኩ ራስን ማቅረብና ጠላት አገኘው ብሎ ለመምታት ሲወጣ በሌላ ኃይል ማስመታት የሚል አካሄድ አለው። ዩክሬን አሁን ላይ ይህንን ሩሲያ ላይ ሲሞክሩ እየታዩ ነው። የዩክሬን አየር ኃይል ነው የአቁስጣ ታክቲክን እየተገበረ ያለው። የጦር ጀቶች ራሳቸውን ለራዳር አጋልጠው እንዲበሩ ይደረጋል። ታዲያ ለዩክሬን ፈተና የሆነባት የሩሲያ የአየር መከላከያ ጀቱን ለማጥቃት ሲተኩስ ያለበት ይታይና በሌላ ሚሳይል እንዲመታ ይደረጋል።
የዩክሬን ፓይለቶች ይህንን ሲያደርጉ በሕይወታቸው ፈርደው ነው። ዩክሬን ለዚህ ታክቲክ የሚሆን ሃርም የሚሰኝ የአሜሪካ ሚሳይልን ጥቅም ላይ አውላለች። ታዲያ ምን ዋጋ አለው? የሩሲያ አየር ኃይል መከላከያ ራሱን ከሁኔታዎች ጋር በፍጥነት የሚያላምድ ሆነና ይህ መላ ብዙ ሳያዛልቅ ቀርቷል። ታክቲኩ ግን አደገኛ ጀብደኝነት ያለው ሆኖ አንድ ሰሞን አነጋግሯል። እናስ መረጃውን እንዴት አገኛችሁት? ሀሳብ አስተያየት አክሉበት። እኛ እዚህ አበቃን። ሰናይ ጊዜ።